በዛሬ ቪዲዮ ቱቶሪያል ይዤላችሁ የቀረብኩት ለ11ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ሌሰናችን የግሬድ 11 ዩኒት 3 ኤክሰርሳይዝ 3.5 and 3.6 ያሉ ጥያቄዎች ከአጫጭር ማብራሪያ ጋር ይዤላችሁ ቀርቤያለሁ። Write a plausible new structure of phosphogen። ስለዚህ የፎስፎጅን አሳማኝ የሆነ ሊው ስትራክቸር ሳሎን የተባላችሁት የመጀመሪያው ስቴፕ ምንድነው? is to decide which atom is the central atom. central atom የትኛው አተም እንደሆነ ዲሳይድ ማድረግ አለብን ማለት ነው። ስለዚህ ካርበን ሴንትራል አተማችን ነው፣ ምክንያቱም ካርበን less electronegative than oxygen and chlorine ስለሆነ ማለት ነው። ስለዚህ ክሎሪን፣ እነዚህ ሁለት ክሎሪን አተሞች አውተር ላይ ይሆናሉ፣ ኦክሲጅንም እንደዛው። ከዛ በመቀጠል ሁለተኛው ስቴፕ ቶታል ቫለንስ ኤሌክትሮን ካልኩሌት እናደርጋለን። ስለዚህ ካርበን ቫለንስ ኤሌክትሮኑ 4 ነው ሲባዛ በ1 4። ኦክሲጅን ቫለንስ ኤሌክትሮኑ 6 ነው ታይምስ 1 አሁንም 6። ክሎሪን ቫለንስ ኤሌክትሮኑ 7 ነው፣ ሁለት አተሞች ስላሉኝ 14። ስለዚህ ቶታል ቫለንስ ኤሌክትሮንስ 24 ኤሌክትሮኖች ናቸው ማለት ነው። ቶታል ቫለንስ ኤሌክትሮን 24 ኤሌክትሮኖች ናቸው። the next step ምንድነው? እነዚህን በሲንግል ቦንድ ማያያዝ። ስለዚህ ስንት ኤሌክትሮን ተጠቀምኩኝ? አንድ ሲንግል ቦንድ ሁለት ኤሌክትሮን ነው ሪፕሬዘንት የሚያደርገው ወይም የሚይዘው ብለናል። ስለዚህ 6 ተጠቀምን፣ 18 ይቀረኛል። እነዚህን ሪሜይኒንግ ኤሌክትሮንስ ከፔሪፌራል ወይም አውተር አተምስ በመጀመር እናስቀምጣቸዋለን ማለት ነው። ስለዚህ 8 እስኪሞላ ማለት ነው። ሁለት ኦሬዲ እዚህ ያለን፣ ስለዚህ 8 እስኪሆን እንደዚህ አድርገን እናስቀምጣለን። ስለዚህ ጠቅላላ ስንት ተጠቀምን? 18። ምንም የቀረ ኤሌክትሮን የለም። ነገር ግን ሴንትራል አተሙ ኦክቴት ስላልሞላ ምንድነው የምናደርገው? ኦክቴት እስኪሞላ ድረስ እነዚህ ፔሪፌራል ላይ ያሉ ሎን ፔሮች ወደ ቦንድ ፔር እንቀይራቸዋለን ማለት ነው። ስለዚህ ከፔሪፌራል ሎን ፔር በመውሰድ ወደ ቦንድ ፔር ወይም መልቲፕል ቦንድ እቀይራቸዋለሁ ማለት ነው። ስለዚህ እዚህ ጋር እነዚህን ወስድና ወደዚህ ቀይረዋለን እንደማለት ነው። ይሄ አንድ ፖሲብል ስትራክቸር ነው ማለት ነው። ነገር ግን እዚህ ጋር this is not the only Lewis structure። ስለዚህ ይሄ ብቻ አይደለም፣ ሌላም ሊው ስትራክቸር መሳል ይቻላል ማለት ነው። ለዚህ ሞለኪውል ከአንድ በላይ ሊው ስትራክቸር መሳል ይቻላል። ስለዚህ የመጀመሪያው የሳልኩት ይሄን ይመስል ነበር። ከዛ እነዚህን ሎን ፔሮች እና ቦንዲንግ ፔር ቦታቸውን በማቀየር የተለያዩ ስትራክቸሮች መሳል ይቻላል። እነዚህ ምን እንላቸዋለን? ደም የሳልኩት ሊው ስትራክቸር ይሄኛው ነበር። ነገር ግን ለዚህ ሞለኪውል ከአንድ በላይ ሊው ስትራክቸር መሳል ይቻላል። እነዚህ ሬዞናንስ ስትራክቸርስ ይባላሉ። ስለዚህ ሬዞናንስ ስትራክቸር የሚፈጠረው እንዴት ነው ብለናል? የሎን ፔር እና ቦንድ ፔር ሎኬሽን ወይም መገኛ በማቀየር የሚፈጠር ስትራክቸር ነው ብለናል። ስለዚህ እዚህ ጋር አሁንም እንዴት ከዚህ ስትራክቸር ወደዚህ ስትራክቸር እንደሄድን እናያለን። ስለዚህ እነዚህን መለስኳቸው፣ ይሄን ደግሞ ወደዚህ መጣ፣ ሌላ ሊው ስትራክቸር ይሰጠናል ማለት ነው። ስለዚህ ይሄ ይሰጠናል ማለት ነው። አሁንም እዚህ ጋር ከዚህ ወደዚህ፣ ከዚህ ደግሞ ወደዚህ ስንሄድ ይሄን ሶስተኛ ስትራክቸር እናገኛለን ማለት ነው። ነው ማድረግ ያለብን የመጀመሪያው ስትራክቸር ነው ወይስ የሁለተኛው ወይም ደግሞ የሶስተኛው ሊው ስትራክቸር ነው ፕላውሲብል ስትራክቸር የሚለውን ዲሳይድ ማድረግ አለብን። ይሄን ዲሳይድ ለማድረግ we have to use formula charge to discriminate which structure is the most plausible። ስለዚህ የፎርማል ቻርጅን ኮንሰፕት በመጠቀም የትኛው ስትራክቸር አሳማኝ ስትራክቸር እንደሆነ መለየት እንችላለን ወይም አይደንቲፋይ ማድረግ እንችላለን ማለት ነው። እነዚህ ሁለት ስትራክቸሮች የትኛው
አሳማኝ ሊው ስትራክቸር እንደሆነ ግን እንዴት እንደምትለዩ ያሳያችኋለሁ። ፎስፎጅን 3 ሬዞናንስ ስትራክቸርስ አሉት። ሁለቱም ኢኩቫለንት ናቸው፣ አንዱ ግን ይለያል። አሁን እነዚህ ኢኩቫለንት ስለሆኑ በአንድ ስትራክቸር ሪፕሬዘንት አድርጌ ነው አሁን ፎርማል ቻርጁን የምሰራው ማለት ነው። ይሄ ማለት ሬዞናንስ ስትራክቸሩ ሁለት ነው ማለት እንዳልሆነ ልብ እንድትሉ ፈልጋለሁ። alright, so with that in mind አሁን let us calculate formal charge. formal charge እንዴት ነበር ካልኩሌት የምናደርገው? valence electrons minus half of shared electrons plus unshared electrons እንደዚህ ነበራል። ስለዚህ እዚህ ጋር ቫለንስ ኤሌክትሮኑ 6 ነው፣ የኦክሲጅን ማለት ነው። የዚህ ኦክሲጅን ነው የምሰራው። ስለዚህ 6 ቫለንስ ኤሌክትሮን አለው። ስንት ሼርድ የሆኑ ኤሌክትሮንስ አሉት? ስለዚህ አንድ ሲንግል ቦንድ ማለት 2 ማለት ነው። so times 2 ፕላስ አንሼርድ የሆኑ ደግሞ 6 አሉት ማለት ነው። ስለዚህ ይሄ ኔጌቲቭ 1 ይሆናል ማለት ነው። ካርበን ካልኩሌት ብታደርጉት ካርበን ካልኩሌት ስናደርግ ፎርማል ቻርጁ ቫለንስ ኤሌክትሮኑ 4 ማይነስ ሃፍ ኦፍ ስንት ሼርድ የሆኑ ኤሌክትሮኖች አሉት? ስለዚህ እዚህ ጋር 4 6 8 አይደል? ስለዚህ 8 ፕላስ 0 አንሼርድ ኤሌክትሮንስ ምንም ሎን ፔር የለውም። ስለዚህ ስንት ይሆናል ማለት ነው? 0 ይሆናል ማለት ነው። እኛው ነው የምሰራው። ክሎሪን 7 ቫለንስ ኤሌክትሮንስ አሉት ታይምስ ስንት ሼርድ የሆኑ ኤሌክትሮኖች አሉት? 4 ማለት ነው። እነዚህ ማለት ናቸው። ፕላስ ስንት ሎን ፔርስ አሉት? 4። ስለዚህ ይሄን ፕላስ 1 ይሆናል ማለት ነው። የዚህ ክሎሪን ነው የምሰራው። ቫለንስ ኤሌክትሮን 7 ነው። ሃፍ ኦፍ ስንት ሼርድ ኤሌክትሮንስ አሉት? 2 ፕላስ 6 ሎን ፔርስ አሉት ወይም አንሼርድ ኤሌክትሮንስ። ስለዚህ ይሄ 0 ይሆናል ማለት ነው። ለሁለተኛው ስትራክቸር ደግሞ እንሂድ። ስለዚህ ከዚህ ልጀምር ነው የኦክሲጅን። ስለዚህ ኦክሲጅን 6 ቫለንስ ኤሌክትሮንስ so half of how many shared electrons does oxygen has? 4 plus unshared electrons 4። ስለዚህ ምን ይሆናል ማለት ነው? 0 ነው። ካርበን obviously 0 ነው። የዚህኛው ክሎሪን ልሰራለው። ስለዚህ 7 ቫለንስ ኤሌክትሮንስ አሉት። half of ስንት shared ኤሌክትሮንስ አሉት? 2 ማለት ነው። ፕላስ አንሼርድ ኤሌክትሮንስ ደግሞ 6። ስለዚህ ይሄም 0 ነው ማለት ነው። አሁን የዚህ ክሎሪን ሰራለው። 7 ቫለንስ ኤሌክትሮንስ አሉት። ሃፍ ኦፍ ስንት ሼርድ ኤሌክትሮንስ አሉት? 2 ፕላስ 6 አሁንም 0 ነው የሚሰጠን ማለት ነው። ሶ ፎርማል ቻርጅ የዚህም 0 ነው ማለት ነው። በዚህ መልኩ የእያንዳንዱ አተም ፎርማል ቻርጅ ኦን ኢች አተም 0 ከሆነ ወይም as nearly 0 as possible ከሆነ preferable ነው ወይም ደግሞ ብዙ contribute ያደርጋል to the molecule ብለናል። therefore ይሄ ስትራክቸር ካያችሁት ሁሉም አተም ላይ ያለው ፎርማል ቻርጅ 0 ነው። እዚህ ጋር ግን እዚህ ጋር ስንመጣ -1 አለ፣ እዚህ ጋር +1 አለ። ስለዚህ 0 ቻርጅ ያለው ፕሪፈራብል ወይም ደግሞ ለሞለኪውሉ ብዙ ኮንትሪቢዩት ያደርጋል የሚል ኮንሰፕት ስላለ በዛ መሰረት ይሄ ስትራክቸር is the correct ወይም plausible structure from the 3 resonance structures ማለት ነው። ከሶስቱም ብዙ ኮንትሪቢዩት የሚያደርገው ወይም ደግሞ አሳማኝ የሆነው ሊው ስትራክቸር አሁን መሰጣችሁ ሊው ስትራክቸር ነው ማለት ነው። በዚህ መልኩ እንደዚህ አድርጋችሁ ዲስክሪሚኔት ወይም ደግሞ መለየት ትችላላችሁ ማለት ነው። so the plausible Lewis structure is this structure ማለት ነው። draw a Lewis structure for formic acid። ስለዚህ
አሁንም እዚህ ጋር የፎርሚክ አሲድ ሉዝ ስትራክቸር ሳሉን የተባላችሁት የመጀመሪያው ስቴፕ ኢን ድሮዊንግ ሉዝ ስትራክቸር ምንድነው ብለናል? ሴንትራል አተም መምረጥ። ስለዚህ ካርበን ሴንትራል አተማችን ይሆናል። then ሁለት ኦክሲጅን አተሞች አሉን፣ አንዱ ሃይድሮጅን እዚህ ጋር እንደዚህ። ስለዚህ አሁንም እዚህ ጋር የተለያየ አቀማመጥ አለ። ለምሳሌ ይሄ ሃይድሮጅን እዚህ ጋር መሆን ይችላል ማለት እንደዛ አድርጋችሁ መሞከር ይችላልላችሁ። ግን you will see ይሄ አቀማመጥ ትክክለኛ እንዳልሆነ አሁንም ፎርማል ቻርጅ በመጠቀም ማየት ይችላልላችሁ ማለት ነው። alright ስለዚህ እኔ ግን to save time I will only proceed with this arrangement of atoms ማለት ነው። ስለዚህ አሁን the next step is total valence electron calculate ማድረግ ነው ማለት ነው። ስለዚህ ሃይድሮጅን አንድ ቫለንስ ኤሌክትሮን ስላሉት ታይምስ 2 ምክንያቱም ሁለት አተምስ ኦፍ ሃይድሮጅን ስላሉን 2 ይሆናል። ኦክሲጅን 6 ጊዜ 2 12 ካርበን አራት ቫለንስ ኤሌክትሮን ስላሉን ታይምስ 1 is 4 ስለዚህ ስንት ይሆናል ማለት ነው? 18 ይሆናል ማለት ነው። ቶታል ቫለንስ ኤሌክትሮኑ 18 ካልኩሌት አድርገናል። ስለዚህ the next step is እነዚህን አተሞች በሲንግል ቦንድ ማያያዝ። እንደዚህ አድርገን ማያያዝ። ጠቅላላ ስንት ኤሌክትሮን ተጠቀምን? 8። ስንት ይቀረናል? 10። so remember ሴንትራል አተማችን ካርበን ነው። ስለዚህ እነዚህ ሪሜኒንግ ኤሌክትሮንስ ከፔሪፈራል በመጀመር ነው የምናስቀምጣቸው። ስለዚህ ፔሪፈራል አተም እዚህ ጋር ኦክሲጅን አለኝ። ስለዚህ 6 ተጠቀምኩኝ። እዚህ ጋር ኦክሲጅን ጋር 4። ሃይድሮጅን ኦሬዲ ፉል ነው፣ ምክንያቱም ሁለት እንዲኖር ብቻ ነው የሚፈልገው ማለት ነው። 10 ኤሌክትሮኖች ተጠቀምኩኝ። ምንም የቀረ ኤሌክትሮን የለም። ነገር ግን ሴንትራል አተሙ ኦክቴት አይሞላ። ስለዚህ ምን እናደርጋለን? ከፔሪፌራል ወይም ከአውተር አተምስ አንድ ሎን ፔር ኦፍ ኤሌክትሮን ወደ ቦንዲንግ ፔር እንቀይረዋለን ወይም ወደ መልቲፕል ቦንድ ማለት ነው። ስለዚህ እነዚህን ወስድና እዚህ ጋር ደብል ቦንድ ላድርግ። አሁን ይሄ this is one possible loose structure። አሁንም ሬዞናንስ አለው ማለት ነው። አንድ loose structure አይደለም ሪፕሬዘንት የሚደረገው፣ ሁለት loose structures can be drawn ማለት ነው። ስለዚህ አሁን እነዚህ ሬዞናንስ እንደሚባሉ ማስታወስ አለባችሁ። ስለዚህ ከነዚህ የትኛው ነው አሳማኝ የሆነ ሉዝ ስትራክቸር የሚለውን አሁንም የፎርማል ቻርጅ ኮንሰፕት መጠቀም እንለያቸዋለን ማለት ነው። ስለዚህ አሁን እኔ ሴቭ ለማድረግ ታይም ቶሎ ብዬ ፎርማል ቻርጁን ካልኩሌት አድርገዋለሁ ማለት ነው። ስለዚህ ሪሜምበር ፎርማል ቻርጅ ካልኩሌት ስናደርግ ቫለንስ ኤሌክትሮንስ ማይነስ ሃፍ ኦፍ ሼርድ electrons plus unshared electrons አድርገን ነው የምናገኘው። ስለዚህ ይሄን ፎርሙላ በመጠቀም የዚህ 0 ነው 0 0 0 0 ያንዳንዱ አተም ፎርማል ቻርጅ ካልኩሌት አድርጋችሁ አም ሹር እንደዚህ እንደምታገኙ በግልጽ እንደሚታየው አሁንም የመጀመሪያው ጋይድላይን መጠቀም ነው የሚጠበቅብን ማለት ነው። ምክንያቱም በዚህ ስትራክቸር ላይ እዚህ ጋር ኔጌቲቭ ቻርጅ አለ፣ ኔጌቲቭ ፎርማል ቻርጅ፣ ፖዚቲቭ ፎርማል ቻርጅ አለ። ስለዚህ ቻርጅድ የሆኑ አተሞች አሉ። እዚህ ስትራክቸር ላይ ስንመጣ ደግሞ የእያንዳንዱ ፎርማል ቻርጅ 0 ነው። ስለዚህ ምን ብለናል? የመጀመሪያው ጋይድላይን የሚለው በእያንዳንዱ አተም ላይ ፎርማል ቻርጁ 0 ከሆነ ሞር ፕሪፈራብል ነው ብለናል። ይሄ ስትራክቸር ሞር
plausible structure ነው ማለት ነው። ስለዚህ አሁን I will give you the plausible Lewis structure for formic acid ማለት ነው። structure more plausible የሆነ structure ነው ማለት ነው for formic acid. Write a plausible Lewis structure for carbonyl sulfide. ለካርቦናይል ሳልፋይድ አሳማኝ የሆነ Lewis structure ሳሉ ነው የተባላችሁት። ስለዚህ አሁንም same steps ተጠቅመን እንዴት plausible ወይም ደግሞ አሳማኝ የሆነ Lewis structure እንደምትለዩ እናያለን ማለት ነው። ስለዚህ የመጀመሪያው ስቴፕ central atom ወይም arrangement of atoms decide ማድረግ ነው። ስለዚህ ካርበን central atom ይሆናል። oxygen on the peripheral, sulfur also on the peripheral ይሆናል። በመቀጠል total valence electron calculate ማድረግ። ስለዚህ ካርበን 4 valence electrons አሉት። ስለዚህ times 1 is 4. oxygen 6 times 1 is 6. sulfur 6 valence electrons አሉት። times 1 is 6. ስለዚህ total is 16. 16 valence electrons calculate አድርገናል። በመቀጠል እነዚህን በሲንግል ቦንድ እናያይዛለን። 4 ተጠቀምን 12። ከዛ እነዚህ የቀሩ ኤሌክትሮኖች ከአውተር አተም በመጀመር እንደዚህ 8 እስኪሞል ድረስ እናስቀምጣለን ማለት ነው። ስለዚህ ስንት ተጠቀምን? 12። ስለዚህ ምንም የቀረ ኤሌክትሮን የለም። ነገር ግን ሴንትራል አተሙ ኦክቴት ስላልሞላ ምን እናደርጋለን? ከፔሪፌራል ሎን ፔር ኦፍ ኤሌክትሮንስ ወደ ደብል ቦንድ እንቀይራለን ማለት ነው። አሁንም አልሞላም። ስለዚህ ሁለተኛውን እንደዚህ አድርገን ሲጋ ስለዚህ ይሄ አንድ ፖሲብል Lewis structure ነው። ነገር ግን plausible ስንባል የተለያየ Lewis structure መሳል እንደሚቻል ማሳያ ነው ማለት ነው። ሶ ይሄ one possible Lewis structure for carbonyl sulfide። አሁን ሌሎቹን structures ደግሞ እንስላለን ማለት ነው። ይሄ structure resonance structure አለው ማለት ነው። resonance structure የሚፈጠረው እንዴት ነው ብለናል? የሎን ፔሮቹ እና ቦንድ ፔር መገኛ ኦር ሎኬሽን በማቀየር የሚፈጠር ነው ብለናል። ስለዚህ እዚህ ጋር ሎን ፔሮቹ ወደዚህ ከኦክሲጅን ማለት ነው እነዚህን ወደ ቦንድ ፔር ከቀየርኩኝ ቦንድ ፔር ደግሞ ወደ ሎን ፔር ይቀየራል ማለት ነው። ስለዚህ አንዱ ስትራክቸር ኦክሲጅን ካርበን እንደዚህ ይሆናል ማለት ነው። ሌላው አሁንም ይሄን ወደዚህ ሎን ፔሩ ማለት ነው። ቦንድ ፔሩ ደግሞ ወደዚህ። ስለዚህ ምን ይሆናል? ኦክሲጅን ትሪፕል ቦንድ ካርበን ኤስ እንደዚህ ይሆናል ማለት ነው። ሞለኪውል 3 የተለያዩ Lewis structures ይሰራሉ። እነዚህ resonance structures ይባላሉ። ስለዚህ ከነዚህ የትኛው ነው አሳማኝ Lewis structure የሚለውን አሁንም የፎርማል ቻርጅ ኮንሰፕት በመጠቀም እንለያቸዋለን ማለት ነው። ስለዚህ አሁንም to save time እኔ ቶሎ ብዬ ካልኩሌት አደርጋለሁ ማለት ነው። so remember formal charge ካልኩሌት ታደርጉ valence electrons minus half of shared electrons plus unshared electrons ማለት ነው። ስለዚህ ይሄ ስለዚህ በዚህ መልኩ ካልኩሌት አድርጋችሁ የእያንዳንዱ ፎርማል ቻርጅ እንደዚህ ይመጣላችኋል። አሁንም እነዚህ
guidelines በመጠቀም አንዱን ከአንዱ ለመለየት ወይም ዲስክሪሚኔት ለማድረግ እንድንጠቀም ያግዘናል ማለት ነው። ለዚህ ነው በጣም ጥሩ ኮንሰፕት ነው ወይም ቱል ነው የምላችሁ ለዚህ ነው ማለት ነው። እና እዚህ ጋር እንደምታዩት የመጀመሪያው ስትራክቸር ላይ -1 ፎርማል ቻርጅ አለ፣ +1 ፎርማል ቻርጅ አለ። እዚህ ስትራክቸር ላይ ስንመጣም +1 ቻርጅ ፎርማል ቻርጅ አለ፣ -1 ፎርማል ቻርጅ አለ። ነገር ግን እዚህ ስትራክቸር ስንመጣ የእያንዳንዱ አተም ፎርማል ቻርጁ 0 ነው። ስለዚህ ምን ማለት ነው? ይሄ ስትራክቸር ሞር ፕላውሲብል ስትራክቸር ነው ከነዚህ ከሁለቱ ስትራክቸሮች። ሞር ፕላውሲብል ማለት ለሞለኪውል ብዙ ኮንትሪቢዩት የሚያደርገው ስትራክቸር ይሄ ስትራክቸር ነው ማለት ነው። ስለዚህ አሁን ስትራክቸሩን ሰጣቸዋለሁ ማለት ወይም ስላቸዋለሁ። ስለዚህ this is a plausible structure for carbonyl sulfide ማለት ነው። Write 3 equivalent structures for the sulfur trioxide molecule that obey the octet rule. The sulfur trioxide 3 equivalent structures meaning resonance structures ማለት ናቸው። እነዚህ resonance structures ግን equivalent ናቸው ማለትም ሁሉም ስትራክቸሮች እኩል ለሬዞናንስ ሃይብሪዱ ኮንትሪቢዩት ያደርጋሉ ማለት ነው። ስለዚህ አንዱ ከአንዱ መለየት አይቻልም ማለት ነው። So now let us draw the Lewis structure for sulfur trioxide. So sulfur central atomation ይሆናል, then oxygen on the peripheral ይሆናል ማለት ነው። Next step, calculate the total valence electrons. ስለዚህ sulfur 6 valence electrons አሉ, times 1 is 6, oxygen 6 times 3 አተምስ ስላሉን 18። ስለዚህ ቶታል 24 ቫለንስ ኤሌክትሮንስ አሉን ማለት ነው። 24 ቫለንስ ኤሌክትሮንስ አሉን። ቀጣይ ስቴፕ ምንድነው? እነዚህን በሲንግል ቦንድ ማያያዝ። ስንት ኤሌክትሮን ተጠቀምን? 6 18። እነዚህን 18 ሪሜይኒንግ ኤሌክትሮንስ ከአውተር አተምስ በመጀመር እናስቀምጣቸዋለን ኦክቴት ሩል እስከሚሞላ ማለት ነው። ስለዚህ ስንት ተጠቀምን? 18 ተጠቀምን። ምንም የቀረ ኤሌክትሮን የለም። ነገር ግን ሰልፈር ኦክቴት ስላልሞላ ምን ማድረግ አለብን? ፔር ኦፍ ሎን ፔር ወደ ቦንድ ፔር እንቀይረዋለን ማለት ነው። ስለዚህ እችን በመውሰድ ወደዚህ በመቀየር አሁን ይሄ ስትራክቸር ኦክቴት ሩል ያሟላ ወይም የሚያሟላ ስትራክቸር ነው ማለት ነው። ስለዚህ ይሄ አንድ ስትራክቸር ነው። አሁን we'll draw the two other molecules ማለት ነው። ምክንያቱም 3 ሳሉ ስላለ ማለት ነው። ስለዚህ ይሄ አንዱ ነው። አሁን ሶስቱንም እንስላቸዋለን ማለት ነው። remember resonance structure ስንስል የሎን ፔሮቹና ቦንድ ፔሮቹን ፖዚሽን ወይም ሎኬሽን በመቀየር ነው የሚፈጠሩት ብለናል። ስለዚህ ምን ማለት ነው? ይሄ ቦንድ ፔር ወደ ሎን ፔር እንቀይረዋለን። እንደን ከሎን ፔሩ ደግሞ ወደ ቦንድ ፔር በመቀየር ይሄን ስትራክቸር እናገኛለን ማለት ነው። አሁንም ይሄ ቦንድ ፔር ወደ ሎን ፔር በመቀየር ይሄን ደግሞ ወደ ቦንድ ፔር በመቀየር ሶስተኛ ስትራክቸር እናገኛለን ማለት ነው። therefore በዚህ መልኩ resonance structure መሳል ይቻላል ማለት simply by moving the lone pairs and bond pairs ማለት ነው። ስለዚህ የሎን ፔሮቹና ቦንዲንግ ፔሮቹን ሎኬሽን ወይም መገኛ በማቀየር የተለያዩ ሬዞናንስ ስትራክቸርስ መሳል ይቻላል ማለት ነው። የሰልፈር ትራይኦክሳይድ 3 ኢኩቫለንት ሬዞናንስ ስትራክቸርስ እነዚህን ይመስላሉ ማለት ነው። ኢኩቫለንት ስንል ለሬዞናንስ ሃይብሪዱ እኩል ኮንትሪቢዩት ስለሚያደርጉ we call them equivalent resonance structures እንላቸዋለን ማለት ነው። Draw Lewis structures of all the important resonance forms of each of the following.
ስለዚህ ሬዞናንስ ስትራክቸርስ አሉት። ከነዛ ሬዞናንስ ስትራክቸርስ ሞር ፕላውሲብል ወይም ደግሞ ለሬዞናንሱ ብዙ ኮንትሪቢዩት የሚያደርገው ኢምፖርታንት የሆነው ማለት ብዙ ኮንትሪቢዩት የሚያደርገው ሉዝ ስትራክቸር ሳሎን የተባለችው። ስለዚህ ጋር ናይትራይል ፍሎራይድ ሴንትራል አቶሙ ናይትሮጅን ነው ተብለናል ኦልሬዲ ስለተሰጣችሁ። ስለዚህ ናይትሮጅን ሴንትራል አተም ይሆናል። 2 ኦክሲጅን አተምስ አሉን፣ ፍሎሪን አተም ኦን ዲ አውተር። ስለዚህ በዚህ መልኩ አተሞችን አሬንጅ ማድረግ ይቻላል ማለት ነው። ሶ ናው ሌት አስ ካልኩሌት ቶታል ቫለንስ ኤሌክትሮንስ። ስለዚህ ናይትሮጅን 5 times 1 is 5, oxygen 6 times 2 is 12, fluorine 7 times 1 is 7. ስለዚህ ቶታል ነምበሩ ስንት ይሆናል? 24። ስለዚህ ቶታል ቫለንስ ኤሌክትሮኑ 24 ነው ማለት ነው። ቶታል ቫለንስ ኤሌክትሮኑ 24 ነው ካልኩሌት ያደረግነው። ኔክስት ስቴፕ እነዚህን በሲንግል ቦንድ ማያያዝ 6 ተጠቀምን። ስለዚህ 18 ኤሌክትሮንስ አሉን። ሶ እንደዚህ እናደርግና ኦክቴት ሩል እስኪሞላ ድረስ ምን ያህል ኤሌክትሮንስ ተጠቀምን? 18 ኤሌክትሮንስ ተጠቀምን። ምንም የቀረ ኤሌክትሮን የለም። ነገር ግን ናይትሮጅን አተም ኦክቴት አልሞላም። ስለዚህ ምን ማለት ነው? ሎን ፔሮቹን ማለት አውተር አተምስ ላይ ያሉ ሎን ፔሮች ወደ ቦንድ ፔር መቀየር አለብን ማለት ነው። ስለዚህ ከዚህ ውስጥና ደብል ቦንድ ማድረግ ይችላል ማለት ነው። ስለዚህ አንዱ ስትራክቸር ይሄ ነው ማለት ነው። ኦልራይት ሶ እዚህ ጋር ሳልኩት አንድ ሉዝ ስትራክቸር ነው። ሌሎች ሁለት ሉዝ ስትራክቸርስ መሳል ይቻላል። ሬዞናንስ አለው ማለት ነው። ሬዞናንስ ስትራክቸር ስንስል የሎን ፔሮቹና ቦንድ ፔር መገኛ በማቀየር ነው። ቦንድ ፔሩ ወደ ሎን ፔር ልቀይረው ነው። ሎን ፔሩ ደግሞ ወደ ቦንድ ፔር። ስለዚህ ምን ይሆናል? ይሄ ደብል ቦንድ፣ ይሄ ሲንግል ቦንድ እንደዚህ ይሆናል ማለት ነው። ኦልራይት አሁንም ሌላ ስትራክቸር መሳል ይቻላል። ቦንድ ፔሩ ወደ ሎን ፔር ቀይረዋለሁ። ሎን ፔሩ ደግሞ ወደ ቦንድ ፔር በመቀየር ሌላ ስትራክቸር መሳል ይቻላል። ስለዚህ ምን ማለት ነው? ናይትራይል ፍሎራይድ 3 ሬዞናንስ ስትራክቸርስ አሉት ማለት ነው። ስለዚህ ከነዚህ ከ3 ሬዞናንስ ስትራክቸርስ የትኛው ነው ኢምፖርታንት የሆነው ሉዝ ስትራክቸር የሚለውን ዲሳይድ ለማድረግ አሁን ፎርማል ቻርጅ መጠቀም አለብን ማለት ነው። ሶ ናው ሌት አስ ካልኩሌት ፎርማል ቻርጅ። ስለዚህ ቱ ሴቭ ታይም እኔ ቶሎ ብዬ እሰራለሁ። ፎርማል ቻርጅ ማለት ግን ሪሜምበር ቫለንስ ኤሌክትሮንስ ማይነስ ሃፍ ኦፍ ሼርድ ኤሌክትሮንስ ፕላስ አንሼርድ ኤሌክትሮንስ አድርገን ነው ካልኩሌት የምናደርገው ማለት ነው። ስለዚህ እዚህ ጋር -1 +1 +1 -1 0 0 no 0 +1 0 -1 0 0 -1 +1 alright ስለዚህ የእያንዳንዱ አተም ፎርማል ቻርጅ ይሄን ይመስላል ማለት ነው። በዚህ መልኩ የእያንዳንዱ አተም ፎርማል ቻርጅ ካልኩሌት ካደረጋችሁ በኋላ እነዛን ጋይድላይኖች በመጠቀም የትኛው ስትራክቸር ለሬዞናንሱ ሞር ኮንትሪቢዩት እንደሚያደርግ ወይም ኢምፖርታንት የሆነው
የትኛው እንደሆነ ሴሌክት ማድረግ ትችላላችሁ ማለት ነው ወይም አይደንቲፋይ ማድረግ ትችላላችሁ ሶ በዚህ ስትራክቸር ላይ እያንዳንዱ አተም ፎርማል ቻርጅ አለው -1 or +1 ማለት ነው whereas እነዚህ ሁለት ስትራክቸሮች ግን +1 እና -1 በሁለት አተምስ ብቻ የቀሩት ሁለት አተሞች ግን ዜሮ ፎርማል ቻርጅ ነው ያላቸው so on adjacent atoms ማለትም በናይትሮጅን እና በፍሎሪን አተምስ ያሉት ፎርማል ቻርጆች ላይክ ቻርጅስ ናቸው ስለዚህ adjacent አተሞቹ ላይክ ቻርጅስ ከተሸከሙ ይሄ ሊው ስትራክቸር accurate representation አይሆንም ብለናል ማለትም ብዙ ኮንትሪቢዩት አያደርግም to the resonance ማለት ነው to the resonance hybrid therefore ይሄ less important ነው ማለት ነው ብዙም ኮንትሪቢዩት አያደርግም ማለት ነው ስለዚህ በዚህ መልኩ ወይም እነዚህን ፕሪንሲፕሎች በመጠቀም you can easily identify which forms are important resonance የሚለውን ማለት ነው ስለዚህ አሁን እነዚህ ኢምፖርታንት የሆኑት resonance forms ይሰጣቸዋል ማለት ነው እነዚህ structures important resonance structures for nitrile fluoride ናቸው ማለት ነው ስለዚህ እነዚህን ሁለቱም ኢኩቫለንት ስለሆኑ እነዚህ መሳል አለባቸው ማለት ነው አንዱ ብቻ መሳል ትክክል ወይም ትክክለኛ መልስ አይሆንም ማለት ነው so አሁንም የናይትሪክ አሲድ ነው ምን ስለው so similarly remember እንደዚህ ኦክሲጅን ብዙ ሲኖረን በአንድ ሞለኪውል ውስጥ እነዚህ ኦክሲጅን አተሞች እርስ በርስ እንደማያያዙ ማስታወስ አለባቸው ማለት ነው ስለዚህ now the first step is to decide which atom is central ስለዚህ ናይትሮጅን ሴንትራል ነው ኦክሲጅን 3 አለን ስለዚህ ይሄን ይመስላል ማለት ነው arrangement of atoms በመቀጠል total valence electron calculate እናደርጋለን so 1 times 1 is 1 oxygen 6 times 3 is 18 nitrogen is 5 times 1 5 ስለዚህ 24 total valence electrons አሉን ማለት ነው 24 total valence electrons አሉን next step እነዚህን በሲንግል ቦንድ ማያያዝ ማለት ነው ስንት ተጠቀምን 8 ስለዚህ 16 ይቀሩናል ማለት ነው 16ቱም ኤሌክትሮኖች ከፔሪፈራል በመጀመር እናስቀምጣቸዋለን ማለት ነው 16 ተጠቀምን ምንም የቀረ ኤሌክትሮን የለም ነገር ግን ናይትሮጅን ኦክቴት አልሞላም ስለዚህ ምንድነው የምናደርገው and lone pair from the outer atoms ምናደርጋለን ወደ bond pair እንቀይረዋለን ማለት ነው ስለዚህ በዚህ መልኩ ሊው ስትራክቸር መሳል ይቻላል ማለት ነው ስለዚህ ይሄ አንድ ፖሲብል ሊው ስትራክቸር ነው ማለት ነው ሌሎች ሁለት ሬዞናንስ ስትራክቸሮች እንስላለን ማለት ነው ሶ ሬዞናንስ ስትራክቸር እንዳለ ያወቁት እንዴት ነው ምክንያቱም እነዚህ ሎን ፔሮች ወደ ቦንድ ፔር ስንቀይራቸው አይደር ከዚህ አተም ሊመጡ ይችላሉ ከዚህ ሊመጡ ይችላሉ ኦር ከዚህ ማለት ስለዚህ እንደዚህ አይነት ሲቹዌሽን ሲኖር ሬዞናንስ ፖሲብል ነው ማለት ነው አሁንም ሬዞናንስ ስትራክቸር ስንስል ቦንድ ፔሩ ወደ ሎን ፔር እንቀይረዋለን ስለዚህ ሌላው ደግሞ ሎን ፔሩ ወደ ቦንድ ፔር በመቀየር ሊው ስትራክቸር እንስላለን ማለት ነው ስለዚህ ደብል ቦንድ እዚህ ጋር ይሆናል ማለት ነው እንደዚህ ይሆናል ማለት አንድ ሊው ስትራክቸር ይሄ ይመስላል ሌላው ደግሞ ኦኬ አሁንም we can draw another loose structure ማለት ነው ይሄን ቦንድ ፔር ወደ ሎን ፔር በመቀየር ሎን ፔሩ ወደ ቦንድ ፔር በመቀየር ሊው ስትራክቸር መሳል ይቻላል ስለዚህ ደብል ቦንዱ እዚህ ጋር መጣል ማለት ነው ሶ እነዚህ ሶስት ሬዞናንስ ስትራክቸርስ ናቸው ማለት ነው ፎር ናይትሪክ አሲድ ስለዚህ እንደዚህ አድርገን ከሳለን በኋላ አሁን ከነዚህ ስትራክቸሮች ኢምፖርታንት ስትራክቸርስ ወይም ሬዞናንስ ፎርምስ አይደንቲፋይ አድርጉ ስለተባላችሁ አሁንም ፎርማል ቻርጅ ካልኩሌት ማድረግ አለባችሁ ማለት ነው ስለዚህ ዋንስ በእያንዳንዱ
አተም ያለ ፎርማል ቻርጅ እንደዚህ ካልኩሌት ካደረጋችሁ በኋላ ስለዚህ ጋይድላይኖችን በመጠቀም የትኛው ኢምፖርታንት ነው የትኛው ለስ ኢምፖርታንት የሚለውን መለየት ትችላላችሁ ማለት ነው። አሁንም ከቅድሙ ጋር የሚያመሳስለው ነገር አለው። ምክንያቱም እነዚህ ላይክ ቻርጅስ ኦን አጀሰንት አተምስ ላይ ነው ያሉት። ስለዚህ ምን ብለናል? adjacent atoms ላይ like charges ወይም in this case በናይትሮጅን እና በኦክሲጅን ያለው ፎርማል ቻርጅ +1 ነው። ስለዚህ እነዚህ accurate representation አይሆኑም like charges on adjacent atoms ካሉ ብለናል። therefore በዚህ መሰረት በዚህ ጋይድላይን መሰረት ይሄ less important ነው ማለት ነው። እነዚህ ግን equivalent ናቸው ማለት ነው። ስለዚህ አሁንም the important resonance forms are these two structures ማለት ነው። ስለዚህ አሁን እነሱን ሰጣቸዋለሁ ማለት ነው። alright ስለዚህ እነዚህ important resonance forms ናቸው። እዚህ ጋር one thing that you have to remember is እነዚህ important resonance forms እንደዚህ ሁለት ምናምን ስንስል equivalent ናቸው ማለታችን ነው። equivalent resonance structures ናቸው ወይም forms ናቸው። meaning ምን ማለት ነው? ለሪዞናንስ ሃይብሪዱ እኩል ኮንትሪቢዩት የሚያደርጉ ናቸው ማለት ነው። so that should be clear። የናይትራይት ሪዞናንስ ፎርምስ ኢምፖርታንት ሪዞናንስ ፎርምስ ሳሎን የተባላቸው። ስለዚህ ናይትሮጅን ሴንትራል አተም ይሆናል፣ ኦክሲጅን አውተር አተም ይሆናሉ ማለት ነው። now let us calculate the total valence electron times 1 is 5 oxygen 6 አለው times 2 12 minus ማለት ምን ማለት ነው +1 እናደርጋለን። ስለዚህ 18 total valence electrons so 18 total valence electrons አሉ። next step is እነዚህን ኮኔክት ማድረግ ነው using single bond 4 ተጠቀምን 14 ስለዚህ የቀሩት ኤሌክትሮኖች አውተር አተምስ ላይ እናስቀምጣለን 12 ተጠቀምን 2 ይቀረኛል። ሴንትራል አተም ላይ አሁንም ሴንትራል አተሙ ኦክቴት አንሞላም። ስለዚህ ምንድነው የምናደርገው? አይዘር ከዚህ ኦር ከዚህ ደብል ሎን ፔሩ ወደ ደብል ቦንድ እንቀይራለን ማለት ነው። ስለዚህ ሪዞናንስ አሉን ማለት ነው፣ ወይም ሪዞናንስ ስትራክቸር አሉት ማለት ነው። ይሄ ስትራክቸር እንደዚህ በማድረግ ይሄ አንዱ ስትራክቸር ነው ማለት ነው። ስለዚህ ሁለቱንም አንድ ላይ እሰራለሁ ማለት ነው። ስለዚህ እነዚህ ስትራክቸሮች ሪዞናንስ ስትራክቸርስ ናቸው። ስለዚህ ከነዚህ የትኛው ነው ኢምፖርታንት ሪዞናንስ ፎርም የሚለውን ደግሞ ለማየት ፎርማል ቻርጅ ኦን ኢች አተም ካልኩሌት እናደርጋለን ማለት ነው። ስለዚህ ይሄ -1 ይሆናል። ስለዚህ ይሄ -1 0 0 0 -1 ኦኬ። ስለዚህ በዚህ መልኩ ፎርማል ቻርጅ ካልኩሌት ካደረጋችሁ በኋላ አሁን እነዚህ አይደንቲካል ናቸው ወይም ሁለቱም እነዚህ ኢኩቫለንት ሪዞናንስ ፎርምስ ናቸው ማለት ነው። ምክንያቱም ኔጌቲቭ ቻርጁ የተሸከመው እዚህ ጋርም ኦክሲጅን ነው፣ እዚህም የተሸከመው ኦክሲጅን ነው። ናይትሮጅን እና ሌላኛው ኦክሲጅን ደግሞ ዜሮ ቻርጅ አለው፣ ሁለቱም ጋር ዜሮ ቻርጅ አለው ወይም ዜሮ ፎርማል ቻርጅ ነው ያላቸው። ስለዚህ እነዚህ ሁለቱም እኩል ኢምፖርታንት ናቸው ወይም ደግሞ ኢኩቫለንት ሪዞናንስ ፎርምስ ናቸው እንላለን ማለት ነው። ስለዚህ የሁለቱም መሳል ነው የሚጠበቅባችሁ ማለት ነው። so these are the two important resonance forms of nitrite ion ማለት ነው። እነዚህም ኢኩቫለንት መሆናቸውን ማስታወስ አለባችሁ። so that was all about exercise 3.5 and 3.6